ጌታችንን ዲያብሎስን የድንግል ማርያም ልጅ ጌታ ኢየሱስ ክርስቶስ ዛሬም በመስቀሉ ቀጥቅጦ ከግራችን ትቢያ በታች ይጣልልን። የርኩሳን መናፍስትን አሰራር እግዚአብሔር በኃይለ መለኮቱ ያቃጥልልን። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። እንኳን አደረሳችሁ። ድሜ ሰጠን እግዚአብሔር ስሙ የተመሰገነ ይሁን። የዛሬ ሳምንት እንግዲህ ስሙን ጠርተን በቸርነቱ ቢያደርሰን እዚህ ተገናኝተን እናመሰግነዋለን ብለን ድሜ ሰጠን ብለነው እግዚአብሔርን ለምንን ትላይትን ነበር። የቸርነት ባለቤት እግዚአብሔር በደላችንን ሳይቆጥር ኃጢአታችንን ሳያስብ እግዚአብሔር ሳምንቱን በሰላም በጤና አስፈጽሞ በዚህ በተቀደሰ ቦታ ዳግመኛ ስለሰበሰበን እንድንጀምርለት በቃሉ እንድንባረክም ስለረዳን ክብርና ምስጋና ለስሙ ይሁን። እንግዲህ ዛሬ የታላቁ ሰማዕት ቅዱስ ጊዮርጊስ ወራይ መታሰቢያ ዕለት ነውና እዚህ ጋር አያይዘን ትንሽ የምንባረክበትን ነፍሳችንን የምታርፍበትን ቃል እንማማራለን። መነሻ የምናደርገው የማቴዎስ ወንጌል ምዕራፍ 19 ቁጥር 21 ነው። እኛ ሁሉን ጥለን ተከተልንህ። ይሄ ቅዱሳን ሐዋርያት በኋላም በነሱ እግር ተተክተው እግዚአብሔርን በሙላት የተከተሉ የቅዱሳን አባቶቻችን ቃል ነው። አምላካችን እግዚአብሔር ስለ ቃሉ የተመሰገነ ይሁን። ቃሉን ጥያቄውን ያቀረቡት ቅዱሳን ሐዋርያት ናቸው። ሰው ከሰራ በኋላ ደሞዝ ይጠይቃል። ገበሬ ከዘራ በኋላ ፍሬን ይናፍቃል። ነጋዴ ከንግድ በኋላ ትርፍን ይሻል። ሁሉም በየመስኩ ላደረገው ነገር የሚገባውን ክፍያ ወይ ይጠይቃል ወይ በልቡ ያሰላስላል ወይ ደግሞ አሻግሮ ተስፋ ያደርጋል። ምንድን ነው ደሞዜ? በክርስትና ሕይወታችንም እንዳቅማችን ዓለምን ትለን እግዚአብሔርን ብለን በመኖራችን የምናገኘው ነገር ምንድን ነው እናስባለን። የእግዚአብሔር በመሆኔ የዓለም ፈጣሪም መጋቢም ጠባቂም እርሱ ነው። ሊመለክ የሚገባው እግዚአብሔር ብቻ ነው። አንተ ብቻ ንጉሥ፣ አንተ ብቻ ጌታ፣ አንተ ብቻ አምላክ ብዬ በማምለኬ ከአንተም ማገኘው ምንድን ነው እንላለን። የእግዚአብሔር በመሆናችን የምናገኘውን ነገር እናስባለን። ቅዱሳን ሐዋርያቱ ኢየሱስ ክርስቶስ አስቀድሞ የተናገረውን ቃል መሰረት በማድረግ ሁሉን ጥለው ተከትለውታል። ሁሉን ማለት ለኛ አሁን ከባድ ነው። እነሱ ግን ሁሉንም በዚህ ዓለም ላይ ለስጋቸውም ለነፍሳቸውም ያስፈልጋል ብለው የሚያስቡትን ነገር ሁሉ ለመኖር የሚያስፈልጋቸውን ነገር ሁሉ ንብረታቸውን ሁሉ ሚስት ልጆቻቸውን ሁሉ በእድሜያቸው ሙሉ ያፈሩትን ነገር ሁሉ አይጠቅመንም፣ ከዚህ አይበልጥም ብለው እጃቸውን ባዶ ከቤታቸው ወጥተዋል። ምንም ገንዘብ ያልያዙ ይሄን ብተው ይሄ ሊጠቅመኝ ይችላል አላሉም። ሁሉንም ነገር ነው ስለ እግዚአብሔር የተዉት። ሁሉንም ምክንያቱም በማቴዎስ ወንጌል ምዕራፍ 16 24 ላይ የሚወደኝ ቢኖር ራሱን ይካድ፣ መስቀልንም ተሸክሞ ይከተለኝ፣ ስለ እኔ ራሱን ነፍሱን ያጣ ሁሉ ያገኛል።
ነገር ግን ስለራሱ ነፍሱን ያቆየ ሁሉ ያታታል ብሎ የተናገረውን ቃል መሰረት አድርጎ ሁሉ ጥለው አባቶቻችን እግዚአብሔርን ተከትለውታል። እነ ቅዱስ ጊዮርጊስ እና አቡነ ተክለ ሃይማኖት እነ ቅዱስ አርሴማ እና አቡነ ገብረ መንፈስ ቅዱስ እነ ቅዱስ ጳውሎስ እና አቡነ አረጋዊ ሌሎችም ቅዱሳን የዚህ ዓለም ነዋይ ንብረት ብልጽግና ክብር ዝና ሁሉ ጥለው የለበሷትን ልብስ ብቻ ይዘው ሁሉ ጥለው እግዚአብሔርን ሁለንተናቸው አድርገው ተከትለውታል። ስለዚህ እኛ ሁሉን ጥለን ተከተልንህ ብድራችን ምንድን ነው? ደሞዛችን ምንድን ነው አሉት። ይሄን ሲሉ በእነሱና በአንድ ባለጠጋ መካከል ያለውን እግዚአብሔርን በማምለክ በሁለታቸው መካከል ያለውን ልዩነት አስበው ነው። አንድ ባለጠጋ ወደ ኢየሱስ ክርስቶስ መጣና ትምህርት ከተማረ በኋላ ጌታ ሆይ የዘላለም ሕይወትን እንዳገኝ ምን ላድርግ አለ። በኦሪት የተነገረውን የእግዚአብሔርን ሐሳብ ቃሉን ሕጉን ጠብቃለሁ። ባጭሩ ያሰው ይሄንን ከልጅነቴ ጀምሬ አድርጌዋለሁ ጠብቄዋለሁ። ለሙሴ የሰጠውን ሕግ ፈጽሜያለሁ። ለኢያሱም የነገርከውን ቃል አክብሬያለሁ። እስራኤል ከአብርሃም ጀምሮ እስከ ታላቁ እስከ ሙሴ ድረስ ካንተ ተቀበሉትን ቃል አክብሬ ኖሬያለሁ። ያዕቆብ ስሙ ተቀይሮ እስራኤል ሲባል የተሰጠውን ያን የመታወቂያ የእግዚአብሔር መሆን ሐሳብን በልቤ አኖሬያለሁ። እስራኤላዊ ነው የእግዚአብሔር ነኝ። የቀረኝ ምንድን ነው? ከአንተ ጋር እንድኖር የሚያስፈልገኝ ምንድን ነው እያለ ደግሞ ደጋግሞ ያ ባለጠጋ ኢየሱስ ክርስቶስን ጠየቀው ይላል። በቃ የምፈልገው የዘላለም ሕይወት ነው። የቀረኝ ነገር ምንድን ነው አለ። ኢየሱስ ክርስቶስም ብዙን ፈጽመሃል፣ አንድ ነገር ብቻ ይቀርሃል አለ። አንድ ነገር ብዙ ሀብት አለህ፣ በዚህ ምድር ላይ ባለጠጋ ነህ፣ በዚህ ከተማ እንዳታታሚ የለም። የዘላለም ሕይወትን የምትፈልግ ከሆነ ያለህን ንብረት ሁሉ ሽጥ፣ ለነዳያን መጽውት፣ ከዛ በኋላ ተከተለኛ። ያ የዘላለም ሕይወት ፍለጋ ኢየሱስ ክርስቶስን በጥያቄ ሲያጣድፍ የነበረ ያ ባለጠጋ ያለህን ሁሉ ጥለህ ለነዳያን ሰጥተህ ተከተለኝ ሲለው ፊቱ ጠቆረ ይላል መጽሐፍ። ከባድ ነው። ገንዘብን አልፈልግም ማለት ከባድ ነው። በዚህ ዘመን ሰው ሆኖ በየትኛውም ዘመን ሰው ሆኖ ንብረትን መተው ከባድ ነው። ሚስት ልጆችን ጥሎ መውጣት መመንን ከባድ ነው ላልተሰጣቸው። ይሄ ሰው ፍላጎቱ የዘላለም ሕይወት ነው፣ ግን አንድ ነገር መፈጸም አቅቶት ወደ ኋላው ተመለሰ ይላል መጽሐፍ። ወደ ኋላ እንዳንመለስ እግዚአብሔር ይርዳል። ብዙ ሰው ወደ ኋላ ይመለሳል። ቅድም ዘማሪው እንዳለ ተዋህዶ ሃይማኖቴ፣ የጥንት ነሽ እናትና አባቴ ብለው የተናገሩ ሁሉ ዛሬ የሉ። የካዱ አሉ፣ ማተባቸውን የበጠሱ አሉ። ሃይማኖታቸው ስለ ቋንቋ ስለ ዘራቸው የለወጡ አሉ። ሃይማኖታቸውን በስጋዊ ክብር የለወጡ አሉ። በብዙ መልኩ ሃይማኖታቸውን የለወጡ ሰዎች እንዳሉ እናስተውላለን። ያ ሰውም እንዲህ ነው። አንድ ነገር ቀርታለች፣ ያለህን ሁሉ ለነዳያን ስጥና ተከተለኝ። ምድራዊ ሳይሆን ዘላለማዊ ሰማያዊ ባለጠጋ አደርግሃለሁ አለው። ያ ባለጠጋ ፊቱ ጠቆረ፣ ወደ ኋላው ተመለሰ ይላል። ሐዋርያት ይህን አዩና
ለባለጠጋ መንግስተ ሰማያት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢሾልክ ይሻላል ብሎ ኢየሱስ ክርስቶስ ሀብት ብልጽግና ሌሎችን ወደኋላ እንደሚመልሳቸው ሲናገር ጌታ ሆይ እኛ ሀብታችንንም ንብረታችንንም ልጆቻችንንም ሚስቶቻችንንም በዚህ ዓለም ያለውን ሁሉ ጥለ ተከተልን ደሞዛችን ምንድን ነው አሉ። ደሞዛቸው ብዙ ነው። አሁን እሱም ሁሉ አልናገር ቅድም እንዳልኩት የዝናብም ጊዜ ስለሆነ ጊዜውን ማከበር ይገባል። ይሄም ሰዓት እግዚአብሔር ስጦታ ስለሆነ በትንሹ ግን ከቅዱስ ጊዮርጊስ ከቅዱሳን ሕይወት ጋር በማገናኘት ትንሽ ነገር ብቻ እንማራለን። ምንድን ነው ኢየሱስ ክርስቶስ የሰጣቸው ስጦታ ምንድን ነው? የመጀመሪያው በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ አንዱ የሰጣቸው ስጦታ ብርሃንነት ነው። የእግዚአብሔር በመሆናችሁ እናንተ የዓለም ብርሃን ናችሁ ብሏቸዋል። ቅዱሳን የሕይወታችን ብርሃን ናችሁ፣ የጎጆአችን ብርሃን ናችሁ፣ የኑሯችን ብርሃን ናችሁ። እግዚአብሔር ቅዱሳኑ ሐዋርያቱ ሰማዕታቱ ጻድቃኑ ሁሉ ለዚህ ጨለማ ዓለም በአጋንንት አስተሳሰብ ጨለማ ለወረሰው ዓለም ወይም በኃጢአት ምክንያት ጨለማ ሕይወት ውስጥ ላለ ሰው ቅዱሳን ብርሃን ናቸውና እነሱን ብርሃን አድርጎ የሰጠን እግዚአብሔር ክብርና ምስጋና ለስሙ ይሁን። ብርሃኖቻችን ስለሆኑ እናከብራቸዋለን። ቅዱሳን በመታሰቢያቸው ውስጥ ዋጋ እንዲሰፈር እግዚአብሔር ለዋጋ ለስጦታ ለሽልማት የተሰጡን የእግዚአብሔር ስጦታዎቻችን ናቸው። በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ እንደተጻፈው እናንተን የሚቀበል እኔን ይቀበላል። ቅዱሳኑን በየትኛው መልኩ ነቢያቱንም ሐዋርያቱንም ቅዱሳኑን ሁሉ የተቀበለ ሰው የሚቆጠረው የሚገርም ነገር ነው። እግዚአብሔርን እንደተቀበለ ነው። ስለዚህ ሰው ቅዱሳኑን በመቀበሉ እግዚአብሔርን ተቀበለ ሲል ምን ማለት ነው? እግዚአብሔር ፍቅር ነው። ፍቅርን ተቀበለ ማለት ነው። እግዚአብሔር ሰላም ነው። ሰላምን ተቀበለ ማለት ነው። እግዚአብሔርን ስንቀበል የእግዚአብሔር ስጦታ የሆነውን በረከትን እንቀበላለን። በኑሯችን ረድኤትን እንቀበላለን። በሕይወታችን ውስጥ እድሜን እንቀበላለን። በማንነታችን ውስጥ ጤንነትን እንቀበላለን። የእግዚአብሔር ስጦታ የሆኑትን ነገሮች ሁሉ እንቀበላለን ማለት ነው። እግዚአብሔርን መቀበል ማለት እንኳን እኛ ሰማይና ምድር አይችሉትም ለመቀበል እግዚአብሔርን። ነገር ግን መቀበል ማለት የእግዚአብሔር የሆነውን ጸጋ መውሰድ ማለት ነው። እንዲህ ካለ በኋላ በእውነት በእናንተ ስም ቀዝቃዛ ውሃ የሰጠው ሁሉ ዋጋ አይጠፋበትም ማለት ዋጋ እንድናገር ሰማያዊ ዋጋ የነፍስ ዋጋ በኃጢአት በበደል ምክንያት ያጣነውን ዋጋ እንድናገኝ ዋጋ ከእግዚአብሔር እንድንቀበል ምክንያቶቻችን ናቸው ቅዱሳን። ለዚህ ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ተለይታ የእግዚአብሔርን ቅዱስ ቃል በማክበር እንድንመጸውት ታዘናለች። ስለ እግዚአብሔር ላለው ሁሉ ስጥ ትላለች። የሚሰጥ በልግስና ይስጥ እንሰጣለን። ስለ ድንግል ማርያም እንሰጣለን። ስለ ቅዱስ ጊዮርጊስ እንሰጣለን። ስለ አቡነ ተክለ ሃይማኖት እንሰጣለን። ስለ አቡነ ገብረ መንፈስ ቅዱስ እንሰጣለን። ለምን? ይሄን ያደረገው ሁሉ ዋጋ አለው ተብለናል። በቅዱሳን ስም የምንሰጠው ቀዝቃዛ ውሃ 1 ብር፣ እራፊ ጨርቅ መዳንን የምናለብሶ እራፊ ጨርቁ ሁሉ በመጽሐፍ ቅዱስ የተጻፈ ዋጋ አለ። ይሄ እውነት ነው። አንዳንድ ሰዎች ሞኝነት ይመስላቸዋል። በመመጽወት ጽድቅ የለም፣ እንዲህ በማድረግ ጽድቅ የለም፣
በቅዱሳን ስም በማድረግ ጽድቅ የለም የሚሉ ወንጌል ተሸክመ ወንጌል ተጨነቀባቸው ሰዎች አሉ። እኛ ግን ወንጌልን ተሸክመን ቅዱሳን ብርሃን ሆነውልን ብርሃን በርቶልናልና ይሄን ጸጋ የሰጠን እግዚአብሔር ክብርና ምስጋና ለስሙ ይሁን። በዚህ ጸጋ እንድንቆይ እግዚአብሔር ይርዳ። ማን ይርዳ? እግዚአብሔር ይርዳ። ስለዚህ የምንሰጣት ሳንቲም ዋጋ አላት፣ ዋጋ አይጠፋበትም። በሰማያዊው መዝገብ ላይ ይመዘገባል። ስለዚህ ቅዱሳን ለኛ ዋጋ መቀበያ ምክንያቶቻችን ናቸው። በአንደኛ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 24 እንደተጻፈ ቅዱሳን እኛን ከእግዚአብሔር የሚያስታርቁ አስታራቂዎቻችን ናቸው። መጽሐፉ ስለሚል በእኛ ላይ የማስታረቅን ጸጋ አኖረን። በእኛ ሲል ቅዱስ ጳውሎስ እንደ ቅዱስ ጳውሎስ ወይም በአንደኛ ቆሮንቶስ ምዕራፍ 11 ላይ እንደተጻፈው እኔ ክርስቶስን መስያለሁና እናንተም እኔን መሰሉ። ክርስቶስን የመሰሉ ቅዱሳን ሁሉ አስታራቂዎች ናቸው። ሰውና እግዚአብሔር ያስታርቃሉ። መጽሐፍ ቅዱስ ላይ ተጽፏል። በሐዋርያት ሥራ ምዕራፍ 10 ላይ ቆርኔሌዎስ የተባለው ጴጥሮስ ከእግዚአብሔር ጋር እንዳሳረቀው ይናገራል መጽሐፍ በራእይ ታይቶት። በዮሐንስ ራእይ ምዕራፍ 5 ከቁጥር 4 ጀምሮ ምዕራፍ 6 ከቁጥር 4 ጀምሮ በተመሳሳይ መልኩ ቅዱሳን ስለ ሰው በምድር ላይ ስላሉ ነፍሳት ሲጸልዩ መጽሐፍ ቅዱስ ይነግረናል። ይሄ ሁሉ ማስታረቅ ነው። ስለዚህ ቤተክርስቲያን ቅዱሳንን አክብሮ የምትለው ስለኛ ስለሚጸልዩ እኛና እግዚአብሔርን ስለሚያስታርቁ ነውና አስታራቂዎቻችንን የሰጠ እግዚአብሔር ስሙ የተመሰገነ ይሁን። ጨርሻለሁ። በመጨረሻ እግዚአብሔር ለቅዱሳን በዚህ ዓለም ላይ ተአምራትን እንዲያደርጉ ስልጣን ሰጥቷል። ይሄ ብዙ ነገሮች አሉት። አንድ ብቻ ተናገር ያበቃለሁ። ይሄ በሉቃስ ወንጌል ምዕራፍ 9 ከቁጥር 8 ጀምሮ የተጻፈ ነው። ስልጣን በሰማይም በምድርም ሰጣዋቸው ብሎ ሐዋርያቱን ሲያስተማረ ኢየሱስ ክርስቶስ የተናገረ ነው። እስኪ በቅዱስ ጊዮርጊስ ሕይወት ውስጥ እንየው። ይሄ ሁሉም ጥለው ተከተሉት፣ እሱም ስልጣን ሰጣቸው በዚህ ዓለም ላይ ተአምራት ያደርጋል። አሁን ቅዱስ ጊዮርጊስ ታሪኩን ተመልከቱ። እንደ ሐዋርያቱ ሁሉ ጥሎ ኢየሱስ ክርስቶስን የተከተለው ምን ሆነ? ቅዱስ ጊዮርጊስ የመስፍን ልጅ ነው። ከነገሥታት ቤተሰብ የወጣ ነው። ስለዚህ በአባቱ ምትክ ንጉሥ እንዲሆን፣ መስፍን እንዲሆን፣ ባለሥልጣን እንዲሆን ተመረጠ። ያንን ሹመት ለመቀበል ሲሄድ ያን ሹመት የሚሰጡ ወይም ከሱ በላይ ሥልጣን ያላቸው ነገሥታቱ ጣዖት ሲያመልኩ አየ ይላል መጽሐፍ። ጣዖትን ከማምለክ በሕይወታችን እግዚአብሔር ይጠብቀን። የዚህ ዘመን ጣዖት ዘረኝነት ነው። የዚህ ዘመን ጣዖት ገንዘብ ነው። የዚህ ዘመን ጣዖት ክብር ነው። የዚህ ዘመን ጣዖት ፍቅረ ነዋይ ነው። እግዚአብሔር ከዚህ ሁሉ ይጠብቀን። ጣዖት ሲያመልኩ አየና ይዞት የሄደ የተሰጠው ለሹመቱ የሚሆን ገንዘብ አለው። ያንን ካየ በኋላ ቅዱስ ጊዮርጊስ በፊታቸው ታይቷል፣ ነገር ግን በመሃል ተሰወረ። ቅዱስ ጊዮርጊስ ያ የተሰጠውን የሹመት የሽልማት እጅ መንሻ ገንዘብ ሁሉ ለነዳያን ሰጠ ይላል መጽሐፍ። ሄዶ ተመልከቱ። አባት የእናትና የአባቱን ቤት ተወ፣ ሁሉን ነገር ተወ፣ ሹመትን ተወ፣ ሽልማትን ተወ፣ የተሰጠውን ገንዘብ ለነዳያን አደለላ። ሲያዩት እጁ ላይ ምንም ነገር የለም። የተሰጠው የእጅ መንሻ ለነዳያን ተሰጥቷል። ተናደዱ። ለሹመት ለሽልማት የፈለጉት ሰዎች ጣዖት እንደሚያመልኩ ሲያዩ ፊት ለፊት እኔ እማመልከው የሞተልኝን ጌታ ኢየሱስ ክርስቶስን ነው። ሰማይና ምድርን ፈጥሮ የሚመግበውን የሚጠብቀውን እግዚአብሔርን ነው። በእጅ የተሰራ ነገር አላመልክም ብሎ ከነሱ ተለየ። ስለ እግዚአብሔር
ሽማሽልማታቸውንም አልፈልግም አለ። በዚህ ጊዜ ተናደዱ። እንዴት እናመልከውና አታመልክም? እጅመሻችንን እንዴት ለነዳያን ተሰጣለህ? እንዴት በአምላካችን ላይ የማይጠቅም ነገር ትናገራለህ? አሉችና ከዛ በኋላ ቅዱስ ጊዮርጊስ ሰው የማይደርስበት ቦታ አርቀ ደሃ ቤት አሰሩት ይላል። እየሰማችሁኝ ነው? ማን ቤት አሰሩት? ደሃ ቤት። ከከተማ ወጥተው ማንም የማያየው ስፍራ። እዚህ ላይ ሁለት ነገር ነው ያለው። የመጀመሪያው እቺ ቅዱስ ጊዮርጊስ ሊታሰርባት የታሰበችው ሰው በልቧ ምንም እንኳን ተገልጦ እግዚአብሔርን ባታምንም በልቧ ግን እግዚአብሔርን ለማመን የተዘጋጀች ሴት ናት። ስለዚህ እግዚአብሔር ይችን ሴት ለማዳን ቅዱስ ጊዮርጊስን ላከላት። ማን ላከላት? እኛንም ከመከራ እንዲያወጣን እግዚአብሔር ቅዱስ ጊዮርጊስን ይላክልን። ይችን አገር ከፈተና እንዲያወጣ ዳግመኛ እግዚአብሔር ቅዱስ ጊዮርጊስን ይላክልን። ታውቃላችሁ፣ ከጣሊያን ወረራ ሀገራችን ኢትዮጵያን የታደገው ቅዱስ ጊዮርጊስ ነው። ቅዱስ ጊዮርጊስን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በአድዋ ጦርነት ጊዜ ፈረንጆቹ ጣሊያኖቹ ያመኑት እኛን የተዋጋን በነጭ ፈረስ ላይ ያለ ቀይ መልኩ የእግዚአብሔር ልጆችን የሚመስል ነው ብለው እስኪ መሰክሩ ድረስ አባቶቻችን የታላቁ ሰማዕት የቅዱስ ጊዮርጊስን ጽላት ታቦት ይዘው ነው የተዋጉት። አሸንፈዋል። ይህን ጸጋ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ታቦታችን አሸናፊ ነው የእግዚአብሔር ስለሆነ፣ ቅዱሳን አባቶቻችን አሸናፊዎች ናቸው የእግዚአብሔር ስለሆኑ። ይሄ በታሪክ የተጻፈ ነው፣ ልቦለድ አይደለም። ምንም ትውልዱ ቢክደው ይሄ እውነት ነው። የቅዱስ ጊዮርጊስን ታቦት ይዘው ወጥተው ነው በብዙ ዓለማዊ መሳሪያ ኢትዮጵያ ሊወጋ የመጣው። አባቶቻችን የቃል ኪዳኑን ታቦት ፊት ለፊት ይዘው ነው ድል የነሱት። ክብርና ምስጋና ለእግዚአብሔር ይሆን፣ ስሙ የተመሰገነ ይሁን። ከታላቁ ሰማዕት ከቅዱስ ጊዮርጊስ የሚገኘውን በረከት ያድለን። ዛሬም ሰማዕቱ ለሀገራችን ይድረስልን። ስለዚህ ቅዱስ ጊዮርጊስን ወስደው መበለቲቷ ቤት ደሃ ቤት አሰሩ። ይቺ ሴት ባሌላትን ነዳይና ልጇ ደግሞ የሚገርመው አይኑም ጆሮ አንደበቱም የታሰረ ነው፣ ሽባ ነው። ለዘመናት ኖሯል። የእግዚአብሔርን ስላዩ ቅዱስ ጊዮርጊስ እዚያ ቤት ውስጥ ሲታሰር የሚያደርገውን ተአምር አይታ ይቺ ሴት ለመነችው። ቅዱስ ጊዮርጊስም ታሪኩን ላሳጥረው ምን ላድርግልሽ አላት። ልጇ እንዲህ እንደሆነ ነገረችው። ቅዱስ ጊዮርጊስ በተአምራት ይሄን ልጇን ፈወሰላት ይላል። ክብርና ምስጋና ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ ተአምራትን የማድረግ ስጦታ እግዚአብሔር ለቅዱሳኑ ሰጥቷልና ቅዱስ ጊዮርጊስ በሕይወታችን ተአምር ያድርግ። ቅዱስ ጊዮርጊስ በቤታችን ተአምር ያድርግ። ቅዱስ ጊዮርጊስ በትዳራችን ተአምር ያድርግ። ተአምራትን አድርጎ ሕይወታችን እንዲቀየር የእግዚአብሔር ፈቃዱ ይሆንልን። ከታላቁ ሰማዕት ከቅዱስ ጊዮርጊስ የሚገኘው ረድኤትና በረከት እግዚአብሔር ለሁላችንም ያድለን። ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።